ጤና ይስጥልኝ ተስፍሽ ነኝ ከቲኤስቲ አፕ ማወቅ መልካም ነው ያወቁትን ማሳወቅ ፍጹም በጎነት ነው ጓደኞቼ ዛሬ በጣም የሚገርም ነገር በዋትስአፕ እየተለቀቀ ያለ ውሸትና በስልካችን የሚወዳ እንደዚሁም ደግሞ ይሄንን መልሰን ለብዙ ሰዎች እንድንልክ የሚያደርገን የተለቀቀ ነገር አለ ምንድነው ይሄን ነገር አሳያችኋለሁ ፕሊስ ይሄንን ነገር ለማያውቁ ሰዎች ሼር አድርጉ ብዙ ስልክ አጠቃቀም የማያውቁ ልጆች በዚህ ምክንያት ስልካቸው ተጎድቷል በዚህ ምክንያት ራሳቸውንም ጎድተዋል ይሄንን መልእክት ለሌላ ሰው ልከው ብዙዎችን አሳስተዋል ስለዚህ እባካችሁ ሼር አድርጉልኝ ምንድነው እዚህ ጋር ተመልከቱ ልክ በዋትስአፕ የሚልኩላችሁ ልክ እንደዚህ ሆኖ ነው see this show ነው የሚለው ይሄንን show እየው ነው የሚለው ልክ ስትነኩት የሚከፈተው ልክ እንደዚህ ሆኖ ነው እዚህ ጋር እንደምትመለከቱት ጫማ ብስክሌት ኮምፒውተር የተለያዩ እቃዎች በሽልማት የተዘጋጁ ናቸው እና እዚች መሃል ላይ ስፒን አድርገው ንካውና አሽከርክረው የሚል ሜሴጅ ይመጣላችኋል ልክ ስትነኩት ይሽከረከራል ይሽከረከርና የመጀመሪያው የሚመጣላችሁ አንድ ፍሬ አግኝተሃል ነው ተመሳሳይ ነው ለሁላችሁም የሚመጣው ይኸው ምንድነው ዩ ዊን ኤክስትራ ስፒን እንደገና ድጋሚ እንድታሽከረክር እድልህን እንድትሞክር ቻንስን እንድትሞክር ጊፍት እንድታገኝ እድሉ ተሰጥቷል ሞክር ነው የሚለው ኦኬ ብላችሁ እንደገና ስታሽከረክሩ ቀጥታ ይሄ የሚሽከረከረው ነገር ጊፍት ልታገኙ ነው ሎተሪ እንደማለት ነው ልክ ይሄ ሎተሪ ወጣላችሁ ለኔ ምን ወጣልኝ ማለት ነው ኮንግራቹሌሽን አለና your prize samsung galaxy s9 black የሆነ ወይንም ደግሞ midnight black የሚባለው 4 gigabyte ram ያለው 64 GB intel storage ያለው አሸንፋል አለ ይሄንን ዊን ያደረከውን ለማግኘት follow the instructionን ተከተልና ይሄንን ንብረትህን ውሰድ ነው congratulations አሸንፋል ልብ በል ኦኬ ብዬ ስነካው ይሄው ኮንግራቹሌሽን ነው የሚለው ያሸነፍኩትኝ ይሄን እንደሆነ ነገረኝ ይሄንን 9ኑ Samsung Galaxy 9 ስልክ ለማግኘት ከስር ያለውን ኢንስትራክሽን ተከተል ይላል የመጀመሪያው ኢንስትራክሽን ለምሳሌ ሼር ነው በዋትስአፕ ላይ ሼር አድርገው ነው እናንተ ሼር አለማድረግ ፈልጋችሁ ከስር ኮንቲኒው ብትሉት የዚህ አይነት ነው የሚመጣው ቴል 5 ግሩፕ ለአምስት ግሩፕ እና ለ15 ጓደኞች ስለዚህ በዋትስአፕ ንገራቸው ከዛ ፕራይስን ታገኛለህ ነው ሽልማትን ታገኛለህ ነው እናንተ እውነት መስሏችሁ ኦኬ ስትሉት ቀጥታ ሼር የሚለውን ስትነቁት ወደ ዋትስአፕ ይሄዳል ለአምስት ግሩፕና ለ15 ሰው ትልካላችሁ ማለት ነው አስቡ አንድ ሰው አንድ ግሩፕ ላይ ሲለቀው 200 ምናምን ሰው ያየዋል ለ15 ሰው ያ15 ሰው መልሶ ለሌላ ግሩፕ ያ15 ሰው መልሶ ለሌላ15 ሰው የሚገርማችሁ ውሸት ነው ውሸት ብቻ አይደለም ስልካችንንም የሚጎዳብን ነገር ነው ባክብላችሁ ብትወጡ አይወጣም በተአምር አይወጣም ይሄው ወደዚህ ነው የሚመለሰው እንደፈለጋችሁ ባክ ብትሉት አይወጣም ይባስ ብሎ የዚህ አይነት ትዛዝ ነው የሚያመጣው ኖቲስ ዋትስአፕ ብሎ የግድ እንድታደርጉ ያደርጋችኋል ማለት ነው አንዴ ከገባችሁ ስለዚህ የዚህ አይነት ብዙዎች ተሸውደው ልከውላችሁ ሊሆን ይችላል እናንተ ተሸውዳችሁ እንዳትልኩ አንደኛም ስልካችሁን ዳሜጅ ታረጉታላችሁ ሁለተኛም ሌሎች ሰዎችንም ትሸውዳላችሁ ውሸት ነው እንደዚህ ስትሉት አልወጣ ካላችሁ ያላችሁ አማራጭ አንድ ነው እዚች ጋር በቀይ ያከበብኩባት እሷን ትነኳትና እኔ ጋር ለምሳሌ 3 ነው የሚለው እሱን ነክታችሁ ከስር ይሄው በቀይ አሁንም ሰርክል ያረኩባት እሱን እየነካችሁ መዝጋት ነው አለበለዚያ በተአምር አይወጣም ማለት ነው ስለዚህ ጓደኞቼ በዋትስአፕ ላይ የተለቀቀ ያለው ይህ ውሸት ነው የምታሸንፉትም ነገር የለም የምታገኙትም ጥቅም የለም ስልካችሁን ከማበላሸትና የሌሎችን ጊዜ ከመብላት ምንም የምታገኙት ትርፍ የለም ማወቅ መልካም ነው ያወቁትን ማሳወቅ ፍጹም በጎነት ነው ላቪ ነው